የኦሮሚያ ቤተ ክህነት የሚባለው ፈርሷል ይባል እንጂ በተግባር ግን አለ ይያሰራን ደግሞ አይደለም ኦሮሞ የሆኑ ሊቃነ ጳጳሳትን የመሰብሰብ ኦሮሚያ የሚመስል እንደ ሀገር ምንቀሳቀስና ትንሽ ሲኖዶስ የሚመስል ነገር የመመስረት እንቅስቃሴ አለ በሚታይ ደረጃ አባይዛዬ በሲኖዶስ ስብሰባ ላይ ቁጭ ብለው አብረው ሲወስኑ የነበሩበት ቃለ ጉባኤዎች አሉ እጃችን አብረው ወስነው ሆሳና ላይ መሎላሃ ላይ ጋሙጎፋ ላይ የመሳሰሉት ኦሮሚያ ባሌ ላይ የመሳሰሉት ቦታዎች ላይ እስካሁን ድረስ የቤተክርስቲያን ይዞታዎችን መንጠቅ ለህዝብ እንደመታመን ነው የሚቆጠረው ለመታመን ሲፈልግ መጀመሪያ የሚያደርገው የቤተክርስቲያን ቦታ መንጠቅ ነው መጀመሪያ የሚያደርገው ምዕመናንን ማስለቀስ ነው አንዳንዶቹ ቦታዎች በጣም ያስቃል ከቀሟቸው በኋላ ቆሻሻ መጣያን ያደርጉት ቤተክርስቲያን በተለያዩ መግለጫዎች ላይ እንዲሆኗል ብላ ስትናገር አንድም የመንግስት አካል ሃያላላቸው አንዳንዶቹ የኦሮሚያ በመንግስት አካል ውስጥ ያሉ ሰዎች ናቸው እነታይ ደንዳ ናቸው እኮ ፓትሪያርኩን አንተ ያሉም ይጽፉ እነዚህ ሰዎች ደግሞ የግል አቋሜን በፌስቡክ ተናግሬ አላውቅም የምናገረው ነገር ሁሉ የምንጽግና አቋም ነው ብለው በአደባባይ የሚናገሩ አካላት ናቸው ጉዳዩ በተለይ የመንግስት አካላት ይፈልጉታል ኢዲ አደባባይ የሚል ግፊት እንዲመጣ ይፈልጋል ከሌሎች መስቀል አደባባይ ደግሞ እንዴት ኢዲ አደባባይ ይባላል የኛ ይዞታ ነው የሚለው በኦርቶዶክሶች በኩል እንደሚነሳ ይታወቃል መንግስት ዳኛ መስሎ አንድነት አደባባይ ወዳጅነት አደባባይ ምናምን የሚል አሁን ያደረጋቸው ያሉ ሌሎች ፓርኮች ላይና ቦታዎች ላይ ያደረጋቸው ያሉ ሲያኖች አይነት ማምጣት ተፈልጓል መስቀል አደባባይ አቦይ ስባት አሁንም ባባሳቱ ነፃ አይደሉም ግን ደግሞ እኛ ጣልቃ ገብተንባቸው አይደለም እነሱ ናቸው ወደኛ የሚመጡት አለ ቤተክርስቲያን ስላስተረቁን እናመሰግናለን አለች ምስጋና በየወሩ እንደ ወር በዓል እንዲከበር የሚፈልጋካል አይ እኔ ምስጋና መሰገናችሁ ደስ ድጋሚ ሰነጥቃችኋለሁ የሚል ቅዱስ ፓትርያርኩ ተገኝቷል በዛ ከመከላከያ ጎን መቆም በሚለው ሂደት ነው ግን እኚህ ሰው እኮ የጦር ጄኔራል አይደሉም የሃይማኖት አባት ናቸው በግጭት መሃል ያደርጉ የሚችሉት የመጀመሪያው ነገር ታረቁ ተስማሙ ነው ሊሉ የሚችሉት የሃይማኖት ተቋማት ምዝበራን በተመለከተ ስለሙስና ሲነሳ ቀጥታ ብዙ ቅዱስ አቡነ ማቲያስ ላይ ካሜራውን ይሄ አጋጣሚ ታስቦ የተደረገ አይደለም ሰላም ጤና ይስጥልኝ የተከበራችሁ ዩቲዩብ ቻናል ተከታታዮቻችን ይህ ኢትዮ ወቅታዊ ፕሮግራማችን ነው በዛሬው ፕሮግራማችን ብርሃኑ ተክለ ያደድ ጋር ቆይታ ይኖረናል አብራችሁን ቆዩ ብርሃኑ ወደ ስቱዲዮ እንኳን ደህና መጣ እንኳን ደህና ቆየ መልካም እንግዲህ ያው በተለይ ዛሬ ሰፋ ያለ ማብራሪያ እንድትሰጥበት የምፈልገው ጉዳይ ከቤተክርስቲያን ጋር የተያያዙ ጉዳዮች ናቸው በተበሱ ጉዳይ ጥያቄ ይኖረኛል የመጀመሪያው ጥያቄ ምንድነው ሰሞኑን ሲኖዶሱ ስብሰባ ላይ ነው ሲኖዶሱ ስብሰባ ላይ ምን ምን ውሳኔዎች ተጠብቃሉ ወይስ ደግሞ ምን ምን ውሳኔዎች ተወሰኑ ካሉት አጠቃላይ ችግሮች አንፃር? አመሰግናለሁ በለጠ እንግዲህ እንደ አንድ ኦርቶዶክሳዊ እንደ አንድ የኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ የቤተክርስቲያን ጉዳይ ይመለከተናልና ያንዳንዱን የቤተክርስቲያን ጉዳይ በንቃት እንከታተላለን እንደዚህ አይነት ማብራሪያዎችም እንደዚህ አይነት ውይይቶችም ስናረክ ቤተክርስቲያኗ ኦፊሻሊ ወክላን ወይም ቤተክርስቲያንን ወክለን ሳይሆን የእምነቱ ተከታዮች ነን ጉዳዩ ይመለከተናል ያንዳንዷ የምትደረገው ነገር በሀገር ላይ በቤተክርስቲያን ላይ በመመናን ላይና አጠቃላይ ሀገሪቷ ላይ በሚከናወኑ ጉዳዮች ላይ ተጽዕኖ ያሳርፋልና ይሄንን ጉዳይ እኔ ብቻ ሳልሆን ሌሎችም በንቃት ሊከታተሉት የሚገባ ነው በያምናለው መጀመሪያ ከቅዱስ ሲኖዶስ ስብሰባ ጋር ተያይዞ እንግዲህ ቅዱስ ሲኖዶስ የቤተክርስቲያኒቱ ሉዓላዊ አካል ነው ሉዓላዊ አካል ማለት የሐዋርያት ወራሴ መንበር ነው የሐዋርያትን መንበር ወይም የሐዋርያትን መንበር የወረሰ ተጠሪነቱ ለመንፈስ ቅዱስ የሆነ በመካከላቸው መንፈስ ቅዱስ ኖሮ ውሳኔ ይወሰናል ተብሎ የሚነሳ የሚታመንበት ጉባኤ ነው ይሄ ጉባኤ በተከናወነ ቁጥር በየትኛውም የቅዱስ ሲኖዶስ ጉባኤ በተከናወነ ቁጥር ጉባኤው ከመከናወኑ በፊትም ከዛ በኋላም ብዙ ጅምብሮች ብዙ ትሮች ይነሳሉ ላለፉት 20 30 አመታት ከዛ በፊትም ዘመናዊ ፖለቲካ ወደ ኢትዮጵያ መጣ ከተባለበት ጊዜ ጀምሮ በቤተክርስቲያን የቅዱስ ሲኖዶስ ጉዳይ ላይ ጣልቃ ለመግባት ቀረብ ሲሉ የነበሩ አንዳንድ ጊዜ ደግሞ በደንብ ሸሚዛቸውን ሰብስበው በደንብ የገቡበት አንዳንድ ጊዜ ደግሞ ባለስልጣናቱ ራሳቸው የሲኖዶስ አባላት በሚመስሉ መልኩ ቁጭ ብለው አብረው ሲወስኑ አብረው ቃለ ጉባኤ ሲይዙ የነበሩበት ጊዜ ነበርና
የዚህኛው ሲኖዶስ ትንሽ የዚህኛው የቅዱስ ሲኖዶስ ርክበ ካህናት ምልአተ ጉባኤው ትንሽ የተለየ የሚያደርገው ነገር ብዙ ጥያቄዎች ነበሩባት ቤተክርስቲያን በውስጥም በውጭም በኩል አንዱና ዋነኛው በቅርብ ጊዜ ከቅዱስ ፓትርያርኩ ንግግር ጋር ተያይዞ ቅዱስ ፓትርያርኩን የመውቀስ የመተቸት አስመስሎ ቤተክርስቲያንን የመውቀስ የመተቸት የማፍረስ አንገት የማስደፋት ስራ በተጠናና በተቀናጀ በተደራጀ መልኩ በአክቲቪስቶች የሚሆን በመንግስት ባለስልጣናት ጭምር የመንግስት የሥራ ኃላፊዎች ጭምር ሲነገር የነበረ ነገር ነበረ። ከዚያ ጎን ለጎን ደግሞ የቤተክርስቲያኒቷን ይዞታ በተመለከተም እንደዚሁ የተለያዩ ጅምብሮች ሲፈጠሩ ነበረ። እነዚህና ሌሎች ጉዳዮችን በተመለከተ የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ ያሳልፍባቸዋል ተብሎ ይጠበቅ ስለነበር ትንሽ የተለየ የሚመስል ነገር ነበረው። በተለይ የቅዱስ ሲኖዶስ ምልአተ ጉባኤ ከመጀመሩ አንድ ቀን በፊት ሁልጊዜ በብፁዓን አባቶች እና ቅዱሳን ፓትርያርኮች በተገኙበት ጸሎት ይደረጋል በቅድስተ ማርያም ግቢ ውስጥ ማለት ነው። እዚያ ጸሎት ላይ ጥያቄ ለማቅረብ አባቶቻችን ይሄን ልትወስኑልን ይገባል እንዲህ አይነት ሁኔታ ውስጥ ነው ያለነው የሚል ጥያቄ ያላቸው የማህበራት ህብረቶች ወደ ቅድስተ ማርያም መጣው ነበር። እንግዲህ እንደተመለከትነው ሁላችንም ጦር ሜዳ በሚመስል መልኩ አካባቢው በፖሊስ እንዲዘጋ ተደርጎ ነበር። የታሰሩ ሰዎች አሉ ስቲል ነው እስከምናወራበት አሁን ስቱዲዮ እስከገባንበት ሰዓት ድረስ። ከዚያ ሲያልፍ ደግሞ ያቀረቧቸው ጥያቄዎች በራሱ ሲጠለጠሉ ነበር። ቅድም እንዳልኩ ሉዓላዊው አካል ሲኖዶስ ነው፣ ግን ደግሞ ልጆች ለቅዱስ ሲኖዶስ አባቶች ይሄን እንፈልጋለን ይሄን አድርጉልን የማለት መብትና ሐላፊነት ጨምራላቸውና እንዲህ አይነት ነገሮች ነበሩ። በአጠቃላይ ግን የቅዱስ ሲኖዶስ ምልአተ ጉባኤ እንደተጠናቀቀ ነው ያለን መረጃ። ምናልባት ሰኞ ጋዜጣዊ መግለጫ ይሰጣል። ግን ደግሞ የዚህኛው ትንሽ የተለየና መልካም የሚያረጋው በየቀኑ ብሪፊንግ ይሰጥ ነበር። በቀኑ መጨረሻ በቅዱስ ሲኖዶስ ዋና ጻፊው በኩል ዛሬ እንዲተወያየን እነዚህን አጸደቅን እየተባለ ይነሳ ነበርና በተወሰነ መልኩ መልካም የሚባሉ ይጣበቁ የነበሩ ውሳኔዎች እንደጸደቁ ሰምተናል። የመስቀል አደባባይና የጃን ሜዳን ጉዳይ በተመለከተ ለመንግስት መግለጫ ለመንግስት ደብዳቤ እንዲጻፍ እና የቤተክርስቲያኒቱ አቋም በትክክለኛ ቃል በመግለጫም ጭምር እንዲገለጽ መወሰኑን ሰምተናል። አንዳንድ ቅሬታ የነበረባቸው ቦታዎች አሉ። እንደ ምስራቅ ጎጃም አይነት ቦታዎች ያስተዳደሩን የሃይማኖትን ክፍተት ችግሮች በጥያቄ መልኩ ተስተናግደው የነበረ ስለነበረ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ከአካባቢው እንዲነሱና እዚሁ ጠቅላይ ቤተ ክህነት አካባቢ እንዲቆዩ ሌላ አባት እንዲመደቡ ተደርጓል። የእምነቱን ጉዳይ በተመለከተ እስካሁን ድረስ ያስተማመው የቆየ ጉዳይ ስለነበረ በውግዘትና እነዚያን ሰዎች ከቤተክርስቲያን አውግዞ በመለየት የተጠናቀቀ ጉዳይ ነው ሆነው አዲስ አበባ ሀገረ ስብከትንም በተመለከተ እንደዚሁ የተለያዩ ውሳኔዎች ተወስነዋል። ባንድም በሌላም መልኩ ሲኖዶሱ ከመደረጉ ቀድሞ የመንግስት ባለስልጣናት በደንብ እጃቸውን ከተው የሚፈልጉትን ለማስወሰን ሙከራ ሲያደርጉ ነበር። የወጣቶቹን ጥያቄ ከማፈን ጀምሮ ብዙን አባቶችን ያገኙ እስከማሳመን ድረስ ማለት ነው። ያም ሆኖ እንግዲህ መንፈስ ቅዱስ ገብቶበት ምዕመኑ የሚፈልጋቸው ውሳኔዎች ተወስነዋል ብያምናለሁ። የሚቀሩ መወሰን ያለባቸው ምዕመናኑ የሚፈልጉት ብዙ ጥያቄዎች አሉ። ምናልባት በቀጣይ መደበኛ ጉባኤዎችም ከዛ በፊትም ባሉ አስቸኳይ ጉባኤዎች ወይም ደግሞ በቋሚ ሲኖዶስም ሊወሰኑ የሚችሉ ነገሮች ይሆናሉ ብያምናለሁ። አዎ፣ ምንድነው እዚህ ላይ አብሮ የሚነሳው አሁን በቤተክርስቲያን ላይ ቀጣ ፖለቲካዊ ጣልቃ ገብነት አለ ብሎ መናገር ይችላል ማለት ይቻላል። ብዙ ማሳያዎችን ማንሳት ይችላል እዚህ ላይ። እስኪ የቤተክርስቲያን በቀጥታ ጣልቃ ገብነቱ አለ ስንል ዛሬ ይጀምራል አይደል? ቀደም እንደተናገርኩት አባይ ጻዬ በሲኖዶስ ስብሰባ ላይ ቁጭ ብለው አብረው ሲወስኑ የነበሩበት ቃለ ጉባኤዎች አሉ እጃችን ላይ፣ አብረው ወስነዋል። ይሄ ከዚህም ይሻገራል። ቀድሞ ደርግ ብዙ አቡነ ቴዎፍሎስን አንቆ ሲገል በዚህ ውስጥ ተሳታፊ የነበሩ የቤተክርስቲያን የመዋቅር አካላት አሉ። የመንግስት አካላት በሲኖዶሱ ላይ አድረው ውሳኔ ለማስፈጸም ይሞክራሉ። ምናልባት ጥቂት አንድ ወይ ሁለት አድርባዮችን ሊያገኙ ይችላሉ። ለዚህ አንድ ማሳያ የደቂቀ ስጢፋኖስ የሚለው የፕሮፌሰር ጌታቸው ኃይሌ መጽሐፍ በሚመረቅበት ጊዜ ታስታውስ እንደሆነ ብሔራዊ ቲያትር ይመስለኛል አቦይ ስብሐት እና ፕሮፌሰር መስፍን የተነጋገሯቸው ነገሮች ነበሩ መድረኩ ላይ። አቦይ ስብሐት አሁንም ጳጳሳቱ ነፃ አይደሉም፣ ግን ደግሞ እኛ ጣልቃ ገብተንባቸው አይደለም፣ እነሱ ናቸው ወደኛ የሚመጡት
ነፃ የሆነ ጳጳስ ካገኘው ሸልሟለሁ አለ። እና ፕሮፌሰር መስፍን ምንድን ነበር ያሉት? ነፃ እንዳይሆን አርጋችሁ ተቋሙን ሽባ አርጋችሁ ከሰራችሁት በኋላ ነፃ ሰው እንዴት ልትፈልጉት ይችላልናችሁ? ስለዚህ ከስሬቱ ጀምሮ መንግስት ሲሳተፍበት የነበረ እንደሆነ ማሳያዎች አሉ። የቅርቦቹን ማሳያዎች እናንሳ። አንደኛው የኦሮሚያ ቤተክህነት ጉዳይ። የኦሮሚያ ቤተክህነት ጉዳይ በቤተክርስቲያኒቷ ተደጋጋሚ ውሳኔዎች የተሰጡበት ቢሆንም እነዛን ውሳኔዎች ለማስፈጸም መንግስት ዳተኛ ነው። በአንጻሩ ድጋፍ የሚመስል ነገር ሲደረግላቸው አይተና የተለያየ የፖለቲካ ፓርቲ ስብሰባዎች ከስከሳዎች ላይ የተገኙ እነዚህ ሰዎች ቤተክርስቲያንን የሚያጥላላ ደበልባኖስን ሳይቀር ሰብራቹ ገቡ የሚል ንግግር ሲናገሩ ነበር። ቤተክርስቲያን በተለያየ መግለጫዎች ላይ እንዲሆኗል ብላ ስትናገር አንድም የመንግስት አካል ሃያላላቸው አንዳንዶቹ የኦሮሚያ በመንግስት አካል ውስጥ ያሉ ሰዎች ናቸው ሃይ የሚል ሰው አልነበረ። ላለፉት 3 አመታት 200 አካባቢ ቤተክርስቲያኖች ተቃጥለዋል። በየትኛውም ሁኔታ ውስጥ ቤተክርስቲያን እንዲህ ተደርገናል ብላ ወደ ጠቅላይ ሚኒስትሩን በሄዱ ጊዜ ከዛ በኋላም ለከሌሎች ባለስልጣኖች ጋር በተነጋገሩ ጊዜ አላቃጠልኩም ይቅርታ አልጠይቅም የሚል ንግግር ነው ሲነገርባቸው የነበረው። ከዚያ ያለፈውን ወደ ቅርብ ጊዜ የመጣውን ነገር እንይ። አንደኛው በዚህ በፓትርያርክ ቅዱስ ፓትርያርኩ ዙሪያ ያለውን ነገር ወደ ሌላ መልክ የመወሰድና ቅድም እንዳልኩት ፓትርያርኩን ወይም ብፁዕ ቅዱስ አቡነ ማቲያስን የጠሉ ወይም እሳቸው ጋር ሌላ ነገር አለ ብለው ያሰቡ አስመስሎ ግን ደግሞ ቤተክርስቲያን ላይ ጥቃት መፈጸም በተደጋጋሚ ጊዜ የተሞከረ ነታይ ደንዳናቸው ፓትርያርኩን አንተ ያሉ የሚጽፉት እነዚህ ሰዎች ደግሞ የግል አቋሜን በፌስቡክ ተናግሬ አላውቅም የምናገረው ነገር ሁሉ የብልጽግና አቋም ነው ብለው በአደባባይ የሚናገሩ አካላት ናቸው። በአክቲቪስቶች እንዲዘመትባቸው ተደርጓል። በዛው ልክ ደግሞ በዙሪያቸው ያሉ ሰዎች ከጥበቃ ኃላፊያቸው ጀምሮ የፕሮቶኮል ኃላፊያቸውን ጨምሮ ሌሎችንም ጭምር ግማሾቹን ወደ ስር ቤት በመውሰድ ደጋግሞ ለቀዋቸዋል። እነዚህ ሰዎች ተጠያቂ ሆነው ቢመረመሩ ወንጀል ተገኝቶባቸው ቢቀጡ የሚቃወም ማንም አካል የለም። ደጋግሞ ማስረጃቸው ፈቷቸዋል። እነዚህን ሰዎች እነዚህን አካላት ከዙሪያቸው በማንሳትና በዙሪያቸው ምንም ነገር እንዳይኖር በማድረግ ብዙ ነገሮች ሲደረጉ ነበር። አንዱ ሳቸውን ቪዲዮአቸው ላይ የተከሰቱት ሚያዝያ 7 ቃለ መጠይቅ አድርገው ነበር። ያ ቃለ መጠይቅ ለቤተ ክርስቲያኒቷ ቲቪ ሳይቀር እንዳይተላለፍ ያደረጉት የመንግስት አካላት ናቸው። እኚህ ሰው እንግዲህ ቅዱስ ፓትርያርክ ናቸው፣ የቤተ ክርስቲያኒቷ የበላይ የመጨረሻው ሰው ናቸው። ራሳቸው ባቋቋሙት ቤተ ክርስቲያኒቷ በመትመረው ሚዲያ ድምጻቸው እንዳይሰማ አድርጎ ለአፍን በሚችል ደረጃ ጣልቃ ገብነቱ አለ። ከዚያ በኋላ መግለጫው ተጠርተው ነበር። እነዚያ መግለጫዎች እንዳይከናወኑ ተደርገዋል በቅዱስ ፓትርያርኩ በኩል። እነዚህን ሁሉ ሁኔታዎች ስንመለከት አንድ ቤተክርስቲያንን ልክ አባይጻዬ ያደርጉት መነበረው ልክ ሰዎችን ተክቶ አሁን ደው ስማንሳት ተገቢ አይደለም ነው እንጂ ቅዱስ ፓትርያርኩን ከፍ ዝቅ አድርገው የተናገሩ ባለስልጣናት አሉ። ቢሮ ገብተው ጥቅምት 26 2013 ዓ.ም ጦርነቱ በተጀመረ በቀናት ጊዜ ውስጥ ማለት ነው የመንግስት ባለስልጣናት አዲስ አበባ ከተማ የሥራ ኃላፊዎች በዚህ ደረጃ ስር የሰደደ አንዱን ይዞ ያኛውን ደግሞ የመክፋት የሚመስል ቤተክርስቲያንን ለዳግም መሰንጠቅ ለዳግም ክፍፍል ሊዳርግ በሚችል ደረጃ እጃቸውን የከተቱ አካላት አሉ። በቤተክርስቲያን ጉዳይና ጣልቃ ገብነቱ አለ። እንዲያው ብዙ ማሳያዎችን ማንሳት ይቻላል። የሚዳሰስ ጣልቃ ገብነት ነው ያለው። አንድ ተራ ሰው በቤተክርስቲያኒቷ በር ተሳልሞ የሚያልፍ ሰው ሊያየው የሚችል ውስጥ ምንም ምርምር ማለት ነው። ብርሃኑ አመሰግናለሁ። አሁን ማቲያስ ላይ እንግዲህ እነሱ ከነበሩ ጉዳዮች አንዱ እርሳቸው የአሸባሪ ህወሓት ደጋፊ ሆነዋል የሚል ነው። እንግዲህ የመንግስት ደጋፊ ነን ብለው ይሄንን በእሳቸው ላይ ክስ ከሚያቀርቡ ሰዎች መካከል ይነሳ ነበር። ለመሆኑ ባለፈው እሳቸውም ድምጽ ታፍኗል ሲሉ ነበር። አሁንም አንተም እንደምትለው ሚያዝያ 7 ያደረጉት ቃለ ምልልስ በቤተክርስቲያኗ ጣቢያ ጭምር እንዳይተላለፍ ተደርጓል። ይዘቱ ታይቶ ነው ወይስ ደግሞ ንግግራቸው ቢወጣ ምን ይፈጥራል ተብሎ ተሰግቶ ነው እንደዚህ ሆነ? ይሄን ሊመልሱት የሚችሉ የከለከሉት አካላት ናቸው። እኔ ባለኝ መረጃ ግን የተለየ ምናልባት አሁን ከተናገሩት በጣም ያነሰና የለሰለሰ አሁን በድብቅ ወጣ ከተባለው ቪዲዮ በጣም ያነሰና የለሰለሰ ነገር ግን ሰው በገዛ ሀገሩ ላይ በነጻነት መኖር እንዳልቻለ በሁሉም አካባቢዎች ላይ ሰዎችን በማንነት የለዩ መግደል ማፈናቀል
መጨፍጨፍ እንዳለ ይሄ ደግሞ መቆም እንዳለበትና የመሳሰሉት ነገሮች የተናገሩበት ቪዲዮ እንደሆነ ነው መረጃው ያለኝ። ባንድም በሌላም መልኩ ግን ከውጭ ብቻ አይደለም ከውስጥም እሳቸው እንዳናገሩ የሚፈልጉ እና ወደ አንድ ቡድን አስፈርጆ ማስቀመጥ ነው። እኔ አንድ ሁለት ነገሮችን እዚህ ላይ እንትን ማለት ፈልጋለሁ። አንዱ የቲፒኤልኤፍ ደጋፊ ናቸው ብሎ ማንሳት ነው። በየትኛው ማስረጃ በየትኛው ማዕቀፍ ነው ቅዱስ ፓትርያርኩን የቲፒኤልኤፍ ደጋፊ ማድረግ? አንዳንድ ነገሮች ክሊር መሆን ስላለባቸው ቲፒኤልኤፍ ባለስልጣናቱ ወደ መቀሌ ሲጠራ እና የትግራይ ተወላጆች የሚባሉ አካላት የኛ ናቸው ብሎ በሚጠራበት ጊዜ ከጠራቸው እንትኖች አንዱ ቅዱስ ፓትርያርኩ ናቸው። ቅዱስ ፓትርያርኩ የመለሱት መልስ ኢትዮጵያዊ ነኝ የኢትዮጵያዊን መንበር ነው መመራው የኔ መንበር ደግሞ መንበረ ፓትርያርኩ ያለው አዲስ አበባ ነው እና አክሱም ላይ ስለሚሰራ መንበረ ፓትርያርክ ስለ አክሱም ጳጳስነት አላውቅም ኢትዮጵያዊ ነኝ ሁሉም የኔ መንበር ነው ስለዚህ ከዚህ ተነስቼ የሆነ ቡድንን የሆነ የቋንቋ ተናጋሪን ደግፌ ዛሬ ሄድበት ምክንያት የለም ነው ብለው የመለሱት። የመንግስት ባለስልጣናትም ይሆኑ በውስጥ በኩል ያሉ አካላት ተገፍተው እንዲሄዱና እሳቸውን ተተግነው በቤተክርስቲያን አካባቢ ከፍተኛ መከፋፈል እንዲፈጠር በጣም ብዙ ግፊት ሲያደርጉ ነበር። ይሄ አልሆነ። ቅዱስ ፓትርያርኩ አራት ጊዜ ለርቅ ሄደዋል ከሌሎች ከሌሎች ያገር ሽማግሌዎች ጋር ማለት ነው። አራት ጊዜ አዲስ አበባ ላይ አዳማ ላይ መቀሌ ላይ እና አዋሳ ይመስለኛል እነዚህ አራት ቦታዎች ላይ እርቅ ለመፍጠር እንቅስቃሴ ሲደረግ ነበር። ባንድም በሌላም መልኩ ሌሎች ላይ ያልተደረገ ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ላይ ሲደረግ ነበር ስንመለከት የነበረውና አሁንም ቪዲዮውን ስንመለከት ተዋት ናቸው ሊሉን የሚፈልጉት አካላት ከሚያነሱት ነገር አንዱ መተከል ላይ ሰው ሲጨፈጨፍ አላወሩም እዚህ ወለጋ ላይ እንደዚህ ሲሆን አልተናገሩም። አንደኛ በተደጋጋሚ ጊዜ ተናግረዋል ያልተናገሩበት ጊዜ የለም እኔ እስከማውቀው ድረስ። በተለይ ደግሞ መስከረም 1 2013 ዓመተ ምህረት ይመስለኛል ድራጎል ቤተክርስቲያን ላይ በነበረው ንግግራቸው ላይ እንዴት ሰው በገዛ ሀገሩ መኖር ያቅተዋል በቋንቋው ምክንያት እንዴት እየተመረጠ ይገደላል እያለቀሱ ነው ሲናገሩ የነበሩት። እነዚህን ጉዳዮች በመናገራቸው ቂም ያዘባቸው አካል አድፍጦ ዛሬ ይሄንን ስለተናገሩ በእነዚህ ነገሮች ሊከሷቸው ይፈልጋሉ። ጥሩ ፓትርያርኩ አልተናገሩም ተብሎ ይከሰሱ። እነዚህ ሳቸውን የሚወቅሱ ሰዎች እነዚህ ሰዎች አማራ ተብለው ሲታረዱ ኦርቶዶክስ ተብለው ሲቃጠሉ ቤተክርስቲያን 200 ቤተክርስቲያን ሲነድባት በየቦታው ይዞታው እየተነጠቀ ጥምቀትና መስቀል እንዳያከብሩ ሲደረጉ ሲሸማቀቁ ማተር ያሰረ ሰው ትምህርት ቤት አይገባም ሲባል ተናግረው ያቃሉ ወይ? እነሱ ያልተናገሩት ቅዱስ ፓትርያርኩ ሲናገሩት የኖሩት ነገር የተገላቢጦሽ ነው እንትን ይያሉ ያሉትና የህዋት ደጋፊ ናቸው የሚለው ብዙ ውሃም ያነሳ አይደለም ከምንም ነገር አላየ። ግን ምንድነው ብርሃኑ ለሱ መነሻ የሚያደርጉት ሰዎች እሳቸው ህዋትን ተው የድክበት ያለው መንገድ አደገኛ ነው ብለው ተናግረው አያውቁም አልገሰጹም እንዳባትነታቸው። ከዛም በኋላ ህዋት በስሜን እዚህ ላይ እንደዛ አይነት አሰቃቂ ጭፍጨፋ ሲጨፈጭፍ በጨፈጨፈበት ጊዜም ጉዳዩን አላወገዙትም። ህዋት በጫረው እሳት የመጣውን ቀውስ ላይ መሰረት አድርገው ነው እየተናገሩ ያሉት። በትግራይ ህዝብ ላይ አሁን እየሆነ ያለው ቀውስ መነሻው ህዋት ነበር። ለምን እሳቸው ህዋትን ለዚህ ጉዳይ መነሻና ተጠያቂ ያደርጉት ነው የሚሉት? አንደኛ ቅዱስ ፓትርያርኩ የተናገሩት ነገር በሙሉ የኢትዮጵያው ሰብአዊ መብት ከዚህ በከፋ መልኩ ደጋግሞ ባወጣቸው ሪፖርቶች አይተናል። ጠቅላይ አቃቤ ህግም በተመሳሳይ እንዲህ አይነት ነገሮችን አንስቷል። አዲስ ነገር አይደለም የተናገሩት። እሳቸውን ቪዲዮ ላይ ሲናገሩት እንደነበረው ዓለም የሚያቀው ነው መናገረው እንዲህ አይነት ነገር ተፈጽሟል ነው ያሉት። አንዱ ሁለተኛ የህወሓት ጦርነቱን በጫረበት ጊዜ በኋላ ለፖለቲካ አላማ ዋሉት እንጂ ህዝቡ ከመከላከያ ጎን ቆማለው የሚል ንቅናቄ ሲያደርግ ቅዱስ ፓትርያርኩ በተገኙበት ቤተክርስቲያን እንደዛ አይነት እንትን አድርጋለች። ቅዱስ ፓትርያርኩ ተገኝቷል በዛ ከመከላከያ ጎን መቆም በሚለው ሂደት ላይ። ግን እኚህ ሰው እኮ የጦር ጄኔራል አይደሉም የሃይማኖት አባት ናቸው። በግጭት መሃል ያደርጉ የሚችሉት የመጀመሪያው ነገር ታረቁ ተስማሙ ነው ሊሉ የሚችሉት ሰዎች አይለቁ ነው ሊሉ የሚችሉት እከሌ ነው ጥፋተኛ እከሌ ነው የግጭቱ ጀማሪ ብሎ ወደ ህግ ሊወስድ የሚችለው የህግ አካል ነው አልያም የጸጥታ መዋቅር ነው። ቅዱስ ፓትርያርኩን እንደ ጸጥታ መዋቅር እንትን ፍርድና ዳኝነት ስጡ ብሎ ሚመጣ መከራከር መመጻደቅ ነው የሚሆነው።
የሃይማኖት አባት ናቸው እንደውም በጣም ባጭር ጊዜ ውስጥ ጋዜጣዊ መግለጫ አጠርተው ነበር ሊዳኙ የሚችሉበት ጋዜጣዊ መግለጫ አሱ ነበር አስቆሟቸው ምን ሊሉ ነበር ያኔ ዋት ሊደግፉ ነበር ዋት ሊያውግዙ ነበር ጦርነቱ በምን አይነት መልኩ እንትን ባንድም በሌላ መልኩ እሳቸው ያሏቸው ነገሮች ቆ ተፈጽመዋል ይሄንን የነገረን የኢትዮጵያ መንግስት ነው ከሳቸው ቀድሞ ሴቶች እንደተደፈሩ አልነገረንም መንግስት አብያተ ክርስቲያናት ላይ ጉዳት እንደደረሰ አልነገረንም ሰዎች በማንነታቸው ምክንያት ዛካቢ እንደተጎዱ የኤርትራው ታደረች እንዴ እንዳደረጉ ብሎ የኢትዮጵያው ሰላም መብት አልነገረንም ሶ አንድ ሰው በግልጽ እንዲናገር ከፈቀድክለት ነገሩን ያመጣል ይዳኛል በተናገረው ነገር አደባባይ ላይ ስለሚናገር ይሄን ሁሉ ነገር ማፈን ሚሞሪስ ከመቀማት የደረሰ ብልግና መፍጠር ግን መጨረሻው እንዲህ አይነት በድብቅ ይወጣል የሚባል ነገር ይዳርጋል እሱ ደግሞ ብዙ ትርጉም ያመጣል አሁን እየተደረገ ያለው ሳቸው በተናገሯት 10 ምናምን ደቂቃ ውስጥ የሁለት ሰዓት ትርጉም ሊያመጣ በሚችል ደረጃ እየመነዘሩ ማውጣት ነውና ቅዱስ ፓትርያርኩም በህዋትነት ሲከሰሱ ምንድነው የእንትናቸው ሚለውን ነገር ማስቀመጥ ያስፈልጋል አንዳንዶች ወደ ምርጫ ይወስዱታል የተመረጡበት መንገድ ምናምን የተመረጡበት መንገድ እኮ ትናንትና ብዙ ክርክር አስነስቶ በኋላ ተስማምቶ ህገወጥ ነው እንኳን ብንል በርቅ ያለቀ ጉዳይ በውጭ ያሉ ሊቃነ ጳጳሳት በርቁ ጊዜ አገር ውስጥ ያሉ ሊቃነ ጳጳሳት በመርጫው ጊዜ የብፁዕ ወቅዱስ አቡነ ማቲያስን ህጋዊ ፓትርያርክነት ተቀብለዋል የብፁዕ ወቅዱስ አቡነ መርቆሬዎስን ህጋዊ ፓትርያርክነት ተቀብለዋል ይሄ አንድነት ለፖለቲካ እንዲመች ተደርጎ ለመስራት የሞከራካል አለ እኔ ነኝ ያስታረቃችሁ እናንተ ሰለርቅ አታቁም በእኔ ምክንያት ነው የታረቃችሁት ብሎ ሊመነዝረው የፈለገ ነገር አለ ቤተክርስቲያን ስላስታረቁን እናመሰግናለን አለች ምስጋና በየወሩ እንደ ወር በዓል እንዲከበር የሚፈልጋካል አይ እኔ ምስካላመሰግናችሁ ደስ ድጋሚ ሰነጥቃችኋለሁ የሚል ለድጋሚ ስንጠቃ የሚዳርግ እንቅስቃሴ ሲያደርግ ደግሞ ተው ሲባል ሊያደርግ የሚችለው ነገር ይሄ ነው አንድ ምሳሌ ልስጥ ፓርላማ ሲከፈት ብዙዎች እንትኖች ተጋብዘው ብዙ ቅዱስ አቡነ ማቲያስም እዛው ፓርላማ ላይ ነበሩ ሆን ተብሎ በሚመስል ሁኔታ ጠቅላይ ሚኒስትሩ ስለ ሃይማኖት ተቋማቱ ስለሚደረግ ምዝበራ ሲናገሩ የቀጥታ ያስተላልፈ የነበረው ካሜራ ብዙ ቅዱስ አቡነ ማቲያስ ላይ ነው ካሜራውን አርጎት የነበረው እስከሚያልቅ ድረስ ይሄን ንግግር የሃይማኖት ተቋማት ምዝበራን በተመለከተ ስለ ሙስና ሲነሳ ቀጥታ ብዙ ቅዱስ አቡነ ማቲያስ ላይ ካሜራውን ይሄ አጋጣሚ ታስቦ የተደረገ አይደለም ምክንያቱም የሌሎች ቤተ እምነት ሰዎች እምር ዛ ቦታ ላይ ነበሩ እንዲህ አይነት አጋጣሚ የሚመስሉ ግን አጋጣሚ ያልሆኑ ብዙ ነገሮች ቤተክርስቲያን ላይ ሲደረጉ ነበር ተቃጠልን እንዲሆንን ታረድን መቆም አለበት በተባለ ጊዜ ሁሉ ህወሓት መቀሌ ተደብቆ በሚፎክርበት ጊዜ እንኳን ጦርነቱ ሳይጀመር ቤተክርስቲያን የተናገራቻቸው ነገሮች ሁሉ ከነሱ ጋር በማያያዝና ቤተክርስቲያን ውስጥ የመሸገ ኃይል በማለት ለመሸሽ ሲሞከር ነበር ያ ተጠራቅሞ ነው ዛሬ ድረስ የመጣውና የተለየ የፖለቲካ ሰው በቋንቋው ምክንያት በመጣበት አካባቢ ምክንያት በተናገረው ነገር የነከለይ ደጋፊ ነው ማለት ዛሬ ተጀመረ አይደለም ይሄ ይከተላል ከነ ብፁዕ ቅዱስ አቡነ ቴዎፍሎስ ጀምሮ ከነ ብፁዕ ቅዱስ አቡነ መርቆሬዎስ ጀምሮ ብዙ ነገር ደርሶባቸዋል የነከለይ ደጋፊ እየተባሉ ማለት ሶ እሱ ነው የሆነው ለኔም ይመስላል መልካም እስኪ አንድ ጉዳይ አብረን እዚሁ ላይ እናንሳና የኦሮሞ ቤተክህነት የሚባለው ጉዳይ አሁን ቤተክርስቲያን ውስጥ ላለው ችግር እንደውም በርቅ ከገባ በኋላ ሁነኛ የአስተዳደር ከኖችን ይዞ አሁንም ችግር እየፈጠረ ነው የሚባለው ነገር ምንድነው? አዎ የኦሮሚያ ቤተክህነት ከጥያቄው ይነሳል ለማና ነሱት የሚል ማለት ነው ቤተክርስቲያን ኩላዊት ናት ሁሉም ልጆቿ ናቸው በሁሉም ቋንቋ መሰበክ አለበት በሁሉም ቋንቋ መነገር በሁሉም ቋንቋ መዘመር አለበት ይሄ በባለ 50 ለሐዋርያት መንፈስ ቅዱስ ይወርድላቸው የተሰጠ እንትን ነው ሁሉም ሰው በሁሉም ቋንቋ በየቋንቋው እንዲሰበክለት የቋንቋ የጥያቄ በቋንቋ የመሰበክ በቋንቋ የመዘመር ጥያቄ መስሎ ግን በሱ ላይ አድሮ የገባ የፖለቲካ ፍላጎት ጥያቄዎች አሉ የኦሮሚያ ቤተክህነት ጥያቄ አንዱ ነው ያነሷቸው ሰዎች እነማን ናቸው ለምን ከዚህ በፊት አላነሷቸው ይሄ ወቅት ተጠብቆ ለምን ተነሳ ከዚያ በኋላስ ምንድነው ሲደረግ የነበረው አንድ ቀላል ምሳሌ ላንሳ የኦሮሚያ ቤተክህነት መግለጫ እንዳይሰጥ ሲከለከል በሲኖዶሱ ደጋግሞ መግለጫ አይሰጠው የኦሮሚያ የህዝብን ባጠባቂ ቢሮ ውስጥ
ይሄንን የሚመሩት የቢሮ ኃላፊ ቀሲስ በላይ መኮንን ናቸው። ቀሲስ በላይ መኮንን ተደራቢ ሹመት በቤተ ክህነት ውስጥ እንዲሰጣቸው ተደረገ። ከዛ በኋላ ማለት ነው። አሁንም የሆነው ነገር ምንድነው? ነገሩን ለሁለት ከፍሎ ግማሾቹ አኩርፈናል አንገባም ወደ ወርቅ ውስጥ አንገባም የሚል አቋም ኖሯቸው እዛው ቆዩ። እነ ቀሲስ በላይ ደግሞ ጉዳዩ መዋቅራዊ ነው በመዋቅር ይስተካከል ብለው ወደ ቤተ ክርስቲያን ገቡ። ወደ ቤተ ክርስቲያን ከገቡ በኋላ ግን በትክክል በእርቁ እርቅ ከተባለ እንግዲህ ይቅርታ ጠያቂም አስጠያቂም የለም ሁላችንም አሸናፊዎች ነን የተባለው እርቅ ከተባለ ግን በዛ በተስማሙት ደረጃ እየተጓዘ ነው ወይ ብለን መጠየቅ ይገባናል። አሁንም ቴሌቪዥን ጣቢያው በእነሱ ነው እየተዳደረ ያለው። እነሱ የከፈቱት ቴሌቪዥን ጣቢያ አሁንም ታች ድረስ መዋቅር የማፍረስ ደረሰኝ ሰርቶ ገንዘብ የመሰብሰብ ነገር አለ። ከነሱ ጋር ያልተስማሙ ብፁዓን ሊቃነ ጳጳሳትን እንዳይሰሩ የማድረግ ሂደት አለ። ከአንድ ወር በፊት ብፁዕ ቅዱስ ማን ነው ብፁዕ አቡነ ናትናኤልና ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ብፁዕ አቡነ ሄኖክ ብፁዕ አቡነ ናትናኤል ደግሞ የሆሮ ጉዱሩ ወለጋና የአምቦ ሀገረ ስብከት ሊቃነ ጳጳሳት እነዚህ ሁለቱ ለቅዱስ ፓትርያርኩና ለቋሚ ሲኖዶሱ ደብዳቤ አስገብተው ነበር። የኦሮሚያ ቤተ ክህነት የሚባለው ፈርሷል ይባል እንጂ በተግባር ግን አለ እያሰራን ደግሞ አይደለም። ኦሮሞ የሆኑ ሊቃነ ጳጳሳትን የመሰብሰብ ኦሮሚያ የሚመስል እንደ ሀገር የሚንቀሳቀስና ትንሽ ሲኖዶስ የሚመስል ነገር የመመስረት እንቅስቃሴ አለ በሚታይ ደረጃ። ብፁዓን ሊቃነ ጳጳሳት ሲመደቡ ዘራቸው ብሔራቸው የመጡበት አካባቢና የመሳሰሉት ነገሮች አይታይም። መሆንም ያለበት እሱ ነው። ሲመነኩሱ ብሔራቸውን ዘራቸውን ማንነታቸውን የዓለም ስማቸውን ጭምር ጥለው ስለሚመነኩሱ ማለት ነው። በዛ ደረጃ የተቀመጠን ነገር የኦሮሚያ ሊቃነ ጳጳሳት ለብቻ ተሰብስበው ለብቻ ውሳኔ ያሳልፈው የሚሰሩት የአወቃቀር ሲስተምም ጭምር የለም። ይሄ ባልሆነበት ሁኔታ ከመንግስት አካላት ጭምር ድጋፍ እየተደረገላቸው ቤተ ክርስቲያኗን ወደ አልተፈለገ ነገር የመውሰድ እንቅስቃሴ አለ። አንዳንዶቹ እንደው ለሚዲያ የማይበቁ በጣም መልካሻ የሆኑ ነገሮች ስለሆኑ እያፈርን ጭምር ማናነሳቸው ብዙ ነገሮች አሉ ውስጥ እየተሰሩ ያሉ። ግን ግዘፍ የነሳ የሚታይ ቤተ ክርስቲያንን በብሔር የመክፈል ይህንንም ወስዶ የትግራይ ቤተ ክህነት ለማቋቋም እንቅስቃሴ እያደረጉ ያሉ አካላት አሉ። ነገ የትግራይ ጳጳሳት ሊሾሙ፣ ነገ የትግራይ ሲኖዶስ ሊባል፣ ነገ የኦሮሚያ ሲኖዶስ ሊባል ነው። ይሄን ጉዳይ መቋጨት በሚቻልበት ደረጃ መቋጨት ይገባል። ነገሩ በእርቅ በሹመት በማድበስበስ የሚፈታ ጉዳይ አይደለም። ጥያቄ ያላቸው የኦሮሚያ ምዕመናን እንዳሉ መታመን መቻል አለበት። በቋንቋቸው መገልገል መቻል አለባቸው። በእነሱ ቋንቋ የሚሰብኩ መምህራን፣ የሚቀድሱ ካህናት፣ የሚያስተምሩ መምህራን ሊፈጠርላቸው ይገባል። እስከዛሬም እየተደረገ እንደሆነ አውቃለሁ። በቂ አይደለም። ይህንን ለኦሮሞ ብቻ የተደረገ መብት ሳይሆን በሁሉም ቋንቋ የሚሰብኩ በሁሉም ቋንቋ የሚናገሩ ከሁሉም አካባቢ ከሁሉም ብሔር የተውጣጡ አገልጋዮች ያስፈልጉናል። እሷን እንደ ምክንያት አድርጎ ግን እየገባ ያለ ፖለቲካ አለ። ይሄ አቡነ መርቆሪዎስን ከሀገር ያሰደደ፣ አቡነ ቴዎፍሎስን ያስገደለ፣ ዛሬ ደግሞ ምን ሊያመጣ እንደሚችል የማይታወቅ የቀጠለ ቤተክርስቲያንን የማዳከምና እንትን የማፍረስ ስራ ነው ብዬ አምናለሁ። መልካም ብሬ ከቤተክርስቲያኗ ይዞታ ጋር የተያያዙ አንዳንድ ጥያቄዎች እየተነሱ ነበረ። በተለይ ባለፈው የመስቀል አደባባይ ጉዳይ ጫፍ የደረሰ መነጋገሪያ አጀንዳ ሆኖ ነበር። እነዚህን የተመለከቱ ጉዳዮች ቤተክርስቲያኗስ ምን አለች? መንግስትስ እና መዘጋጃ ቤቶች በየከተማው ያሉ ምን ምላሽ ሰጡ? ሲኖዶሱ በዚህ ላይ ምን አቋም ወሰደ? እንግዲህ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ በብሪፊንጉ ላይ እንደተነገረው በእነዚህ ጉዳዮች ላይ ውሳኔ ያሳልፈዋል። ሰኞ በሚሰጠው መግለጫ ላይ ክሊርሊ ምንድነው አቋማችን የሚል ነገር ይሰጣል። ግን ደግሞ ያየናቸው ነገሮች አሉ። ለምሳሌ ብፁዕ አቡነ ያሬድ የጠቅላይ ክብር ብፁዕ ጠቅላይ ስራ አስኪያጁ መስቀል አደባባይ ላይ ይደረግ በነበረው ፕሮግራም ላይ ቤተክርስቲያን መብቶች እንዳሏት ደብዳቤ ጽፈዋል ለሰላም ሚኒስቴርና ለሌሎችም። አሁን ጉዳዩ ቤተክርስቲያን መብቷን ስትጠይቅ እንደ ወራሪ እንደ መሬት ሁሉ የኔ ብላ እንደምትል እና እንደ ሌሎች ነገሮች በመፈረጅ ማሸማቀቅ የሌላ እምነት ተከታይ ነን የሚሉ ጥቂት ሰዎችም የመንግስት ባለስልጣናትም ይህንን ይዘውታል። ቤተክርስቲያን ከሰባ በላይ የይዞታ ማረጋገጫ ሊሰጣት የሚገባቸው እንትኖች ተነጥቃለች። ቤተክርስቲያን ሆሳና ላይ፣ መሎላሃ ላይ፣ ጋሞጎፋ ላይ የመሳሰሉት ኦሮሚያ ባሌ ላይ የመሳሰሉት ቦታዎች ላይ እስካሁን ድረስ የቤተክርስቲያን ይዞታዎችን መንጠቅ ለህዝብ እንደመታመን ነው የሚቆጠረው። ለመታመን ሲፈልግ መጀመሪያ የሚያደርገው የቤተክርስቲያንን ቦታ መንጠቅ ነው። መጀመሪያ የሚያደርገው ምዕመናንን ማስለቀስ ነው።
አንዳንዶቹ ቦታዎች በጣም ያስቃል። ከቀሟቸው በኋላ ቆሻሻ መጣያ ያረጉት ለልማት ይፈልጋል ብለው ከወሰዱት በኋላ እስካሁን ቆሻሻ ይጣልበታል። እየሰሩበት አይደለም። ጉዳዩ ቤተክርስቲያንን አንገት የማስደፋት ጉዳይ ነው። አዲስ አበባ ላይ ጃንሜዳና መስቀል አደባባይን እንመልከት። ጃንሜዳም ሆነ መስቀል አደባባይ የቤተክርስቲያን ህጋዊ ይዞታዎች ናቸው። በተለይ መስቀል አደባባይ በግል የተሰጠ ስጦታ የግለሰብ የሆነ ይዞታ ለቤተክርስቲያን በስጦታ የተበረከተ ነው። ቤተክርስቲያን በሁሉም አካባቢዎች ላይ ቤተክርስቲያን ስትገነባ የጥምቀተ ባህርና የመስቀል ማክበሪያ ቦታዎችን እንትን ስትል ከግለሰቦች መሬት ላይ እየተቆረሰ የተሰጣት ነው። መስቀል አደባባይ ይሄ ነው። ለሐመረኖ ኪዳነ ምሕረት ቤተክርስቲያን የተሰጠ ቦታ ነው። ይሄንን በይዞታ ደረጃ ቤተክርስቲያን ይዞታዎች ነበሯት። በደርግ ጊዜ ቦታው ወደ አብዮት አደባባይ በተቀየረ ጊዜ ሁሉ ትልቅ ጥያቄዎች ነበሩ። እስከዛሬ ድረስ ያደሩ በኋላም መስቀል አደባባይ ወደሚል ሲቀየር የሆነው ነገር ይሄ ነው። በቅርብ ጊዜ መንግስት ዛካቢ ላይ ግንባታ እንደዚህ መብቷን ተክሳ ጥያቄ አቀርባ ነበር። ይሄንን የመንግስት አካላት አልካዱትም። አዎ መብታላችሁ እናስጎኛችሁ፣ የመስቀል ፕሮጀክቱን የሚነካ አይደለም፣ ሌላ ልማት እየሰራንበት ግን የቤተክርስቲያን ህጋዊ ባለይዞታነት ተጠብቆ ምን ሰራውን ነገር እየተከታተላችሁ ከናንተ መካከል ኮሚቴ ውስጥ እንዲገባ ተደርጎ እንቀጥል ስራውን የሚል ጥያቄን ያነሱት በዛ መልኩ እየተከተለው ቤተክርስቲያን ልማት ጠል ስላልሆነች የሁሉ ከሆነ በኋላ ጉዳዩ ስም የማስቀየርና የቤተክርስቲያንን ይዞታ የማሳጣት እኔ በጣም ነገሩን አጠባውና የኔ እይታ የተለየ ነው። ኢድ አደባባይ መስቀል አደባባይ ከሚለው ፖለቲካ የዘለለ ነገር የተፈለገ ይመስለኛል። ጉዳዩ በተለይ የመንግስት አካላት ይፈልጉታል። ኢድ አደባባይ የሚል ግፊት እንዲመጣ ይፈልጋል ከሌሎች። መስቀል አደባባይ ደግሞ እንዴት ኢድ አደባባይ ይባላል የኛ ይዞታ ነው የሚለውን በኦርቶዶክሶች በኩል እንደሚነሳ ይታወቃል። መንግስት ዳኛ መስሎ አንድነት አደባባይ ወዳጅነት አደባባይ ምናምን የሚል አሁን ያደረጋቸው ያሉ ሌሎች ፓርኮች ላይና ቦታዎች ላይ ያደረጋቸው ያሉ ሲያኞች አይነት ማምጣት ተፈልጓል። መስቀል አደባባይ ላይ ጉዳዩን ይገፉታል ባለስልጣናቱ። በዛም በኩል እንዲመጣ በዚህም በኩል እንዲመጣ ልክ እንጦጦ ላይ ወይም እዚህ ቤተ መንግስት ፍለፊት እንደሰራው ፓርክ እንዲቆጠር ይፈልጋል መስቀል አደባባይ። መስቀል አደባባይ ታሪካዊ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይዞታ ነው። ከዚህ ያልፍና ዩኔስኮ የመዘገበው ቅዱስ የሆነው በዓል የመስቀል ደመራ በዓል ማክበሪያ ነው። ስብሐተ እግዚአብሔር ይደረስበታል። ለዘመናት ቤተክርስቲያን መስቀል ስታከብር ኖራበታለች። ወደፊትም ደግሞ ይሄ ነው የሚቀጥለው። ነገር ግን ቤተክርስቲያን እንዲያውም ልትመሰገን የሚገባት የኔ ነው ብላ አጥራ አለመያዟ፣ ሁሉም ሰው ሊጠቀምበት ይገባዋል በሚል ደረጃ ማስኬዷ ነው። የሰሞኑ ለምንድን ነው ጫጫታ ያስነሳው ከተባለ የባለቤትነት ጥያቄ አዝሎ ነው የመጣው ጉዳዩ። መስቀል አደባባይ እኮ ብዙ ፕሮግራሞች ሲከናወኑበት የሚውል ቦታ ነው። የባለቤትነት ጥያቄ አዝሎ ከመጣ መብቷን ለማስከበር የማትጓዝበት ምክንያት የለም። አንዳንድ ጊዜ ታሪክን ሁለት ገጽ ወይ ሶስት ገጽ ካነበብክ በኋላ በቃ ታሪኩ ገብቶኛል ብለህ ልትጥለው አትችልም። የክርስቲያን ሲሶ መንግስትነት አንስተው የሚከራከሩ ሰዎች ሲሶ መንግስት የሚባለው ምንድነው ለቤተክርስቲያን የጠቀማት የሚል ጥያቄ ቢያነሱና ትንሽ ቢቆፍሩ ያገኙታል። እዛው የመንግስት ባለስልጣናት በሲሶ መሬት ሰበብ ገበዝ እየተባሉ የሚሾሙ የባለስልጣናት ወይም የመሳፍንቱ ሚስቶችና ወዛዝርቶች ናቸው የቤተክርስቲያን መሬት የሚባለው ሲጠቀሙበት የነበረው። ምንድነው ቤተክርስቲያን ስትጠቀም የነበረው? ካህናት በባዶ እግራቸው እየሄዱ መሬት በጣም ጥቂት መሬት እየተሰጣቸው እያረሱና እየቀደሱ ነው ይኖሩት። በቅርብ ጊዜ እኛም እኮ የካህናት ልጆች ነን። እንዴት እንዳደግን በምን አይነት ሁኔታ ውስጥ እንደኖርን እናውቃለን። ያንዳንዱ ነገር መመስከር ይቻላል። እና ቤተክርስቲያንን እንደ መሬት ወራሪ መቁጠር፣ ቤተክርስቲያንን ሁሉ ነገር የኔ ነው ብላ ትላለች ማለት አሸማቆና ገፍቶ የፈለጉትን ዓላማ ለማሳካት የሚደረግ እንቅስቃሴ ነው ብዬ አምናለሁ እንጂ ቤተክርስቲያን ከራሷ መሬት ቆርሳ መስጊድ እንዲሰራ ስታደርግ የነበረች ከራሷ መሬት ቆርሳ የሌሎች ቤተ እምነቶችም ቤተ እምነት ያስፈልጋቸዋል ስትል የነበረች ተቋም ናት። አሁንም ያለችበት አቋም ይሄ ነው እስከ ማውቀው ድረስ። ከዚህ አልፎ ለዚህ ማሳያ አንድ ነገር ልበልና ላጠናቀው። ቤተክርስቲያን ቤቶች አሏት፣ ህንጻዎች የምታከራያቸው 76% የሌላ እምነት ተከታይ ነው የተከራይ። 76% ሌላ ቤተ እምነት ተከታይ እኮ ሰራተኛ ስትቀጥር እንኳን እምነቱን ፈትሽ በሚልበት ሀገር ነው ይሄም ይሆን። ሱቆቿ ህንጻዎቿ በሙሉ የተከራዩት 76% ለሌላ እምነት። ትክክል ነው ያልኩ አይደለም? ስተት ነው፣ መፈተሽ አለበት። ግን በዚህ ደረጃ ያቀፈች ቤተክርስቲያን ናት እንደወራሪ
ሌሎችን እንደገፊና እንደሌላ ነገር እየተቆጠረች ያለችውና በሁሉም መስክ ነው ጦርነት የተከፈተው። አክራሪነቱ አለ፣ ጽንፈኝነቱ አለ፣ ውስጥ ገብቶም ይቦጣቦጣት አለ፣ ሙሰኝነቱ ደግሞ አለ ከውስጥ ለያፈርሳት የሚታገለው። ከዚህ ደግሞ ሲያልፍ ደግሞ አሁን የኦሮሚያ ቤተክህነት የትግራይ ቤተክህነት የሚል አገሩን ያፈረሰውን መዋቅር ቤተክርስቲያን ላይ አምጥቶ ለማፍረስ የሚሞክረው መዋቅር አለ። በሌላ መልኩ ደግሞ ራሷ ያሳደገቻቸው ራሷ ያቆመቻቸው አገራዊ አእማዶችን ለማፍረስ ደግሞ የሚነቀንቁ የመንግስት ባለስልጣናት ጭምራሉ። ይሄ ሁሉ ተደምሮ መዋቅራዊ በሆነ ሁኔታ መንግስታዊ ልብስ ለብሶ ነው እየመጣ ያለው። ይሄንን በደንብ መታገልና በየቀኑ በንቁ አይን ማየት ያስፈልጋል ባይኝ። መልካም ብርሃኑ ተክለ ያረድ እዚህ ስቱዲዮ ተገኝተህ ይሄን መስለ ማብራሪያ ስለሰጠን በአድማጭ መልካቾቻችን ስም አመሰግናለሁ። በሌላም ጊዜ በተመሳሳይ ጉዳይ እንዱ ማብራሪያ እንደምሰጠን ተስፋ አድርጋለሁ። መልካም ጊዜ።